Intermolecular forces, incovalent compounds የሚለው ነው የምናየው እዚህ ላይ። intermolecular forces ምንድን ናቸው? There are two types of electrostatic forces at work in any sample of matter. ሁለት አይነት ኤሌክትሮስታቲክ ፎርሶች አሉ በማንኛውም ማተር ውስጥ። እነዚህም ኢንትራሞለኪላር እና ኢንተርሞለኪላር ፎርስስ የሚባሉ ናቸው። ኢንትራሞለኪላር ፎርስ ዊች ኢዝ ኬሚካል ቦንድ። አሁን ኢንትራ የሚለው እስካሁን እያየ ነው የነበረው እነ አዮኒክ፣ ኮቫለንት፣ ሜታሊክ ቦንድ፣ እነዚህ ቦንዶች ውስጥ ያሉ ፎርሶች። ኢዝ ፎርስ ዛት ኤግዚስትስ ዊዝን ፓርቲክል፣ ፓርቲክሉ ውስጥ በዛ በሆነ ፓርቲክል ውስጥ ዊዝን ፓርቲክል ያሉ ፎርስ ሲሆን ያ ማለት ሞለኪውሉ ዊዝን የፓርቲክል ሲባል ሞለኪውል ሆነ ፖሊአቶሚክ እዛ ውስጥ ያለው ዊዝን የፓርቲክል ሲሆን ኤንድ አፌክት ዘ ኬሚካል ፕሮፐርቲ ኦፍ ዘ ስፒሲስ። ኬሚካል ፕሮፐርቲውን ነው አፌክት የሚያደርገው ወይም ኬሚካል ፕሮፐርቲው ላይ ነው ተጽዕኖ የሚያደርሰው። ኢንትራ ሞለኪላር ፎርስ ስንል ዌራስ ኢንተር ሞለኪላር ፎርስ ኤግዚስት ቢትዊን ቢትዊን ፓርቲክልስ። ይሄኛው ደግሞ ምን ይሆናል? ቢትዊን ፓርቲክልስ ይሆናል። ይሄኛው ኢንትራ ሞለኪላር ፎርስ ምንድን ነው? ዊዚን ፓርቲክል እና ይሄ ቢትዊን ፓርቲክልን ኢንፍሉዌንስ ፊዚካል ፕሮፐርቲስ ኦፍ ዘ ስፔሲስ። ፊዚካል ፕሮፐርቲ ላይ ነው ተጽዕኖ የሚያደርሰው ወይም አፌክት የሚያደርገው። ለምሳሌ ሃይድሮጅን ከክሎሪን ጋር ሲገናኝ ኮቫለንት ቦንድ ነው አይደል ያለው። መሀላቸው ላይ ያለው ቦንድ ምንድን ነው? ኮቫለንት። ኮቫለንት ቦንድ ደግሞ ምንድን ነው? ኢንትራ ሞለኪላር ይባላል። ይህኛው ኢንትራሞለኪላር ፎርስ ይባላል። እና አሁን ሃይድሮጂን ከክሎሪን ጋር ሲገናኝ ኢንትራሞለኪላር ፎርስ አለ። እንደገና ሌላም ሃይድሮጂን ከክሎሪን ጋር ሲገናኝ እንደዚህ ምንድነው በእነሱ መሃል ያለው ዊዚን ዘ ፓርቲክልስ ያለው ኢንትራሞለኪላር ፎርስ ነው። ነገር ግን አሁን እዚህ ጋር የተለያዩ ሞለኪውሎች አሉ። የሃይድሮጂን ክሎራይድ ሞለኪውሎች፣ ሃይድሮጂን ከክሎሪን ጋር የተለያዩ ሞለኪውሎች አሉ። እና እነዛ ሞለኪውሎች ደግሞ ለማገናኘት የተለያዩ ሞለኪውሎችን ለማገናኘት አሁን ይሄኛውን ክሎሪንን ከሃይድሮጂን ጋር ለማገናኘት ምን ፎርስ አለ? ኢንተርሞለኪላር ፎርስ የሚለው ቢትዊን ሞለኪውልስ ነው፣ ከሞለኪውሎቹ ጋር አንዱ ሞለኪውል ከሌላው ጋር። ስለዚህ ይሄኛው ፎርስ ምን ይሆናል? ኢንተርሞለኪላር ፎርስ። ይሄኛውን ሃይድሮጂን ክሎራይድ ሞለኪውል ከዚህኛው ጋር ለማገናኘት ያን እንዲገናኝ የሚያደርገው ምን ይባላል? ኢንተርሞለኪላር ፎርስ ይባላል። ልብ በሉ፣ ኢንትራ ሲሆን ዊጺን ነው፣ አሁን በሃይድሮጂን እና በክሎሪን ውስጥ ነው ኢንትራሞለኪላር ፎርስ እያገናኙ የነበሩት እና አዮኒክ እና ኮቫለንት እና ሜታሊክ ቦንዶች። ኢንተርሞለኪላር ፎርስ ሲሆን ግን በሞለኪውሎች መሀል የተለያዩ የሃይድሮጂን ክሎራይድ ሞለኪውሎች ይኖራሉ። እነዛን ለማገናኘት አሁን ይሄ ሃይድሮጂን ፓርሻል ፖዘቲቭ አለ፣ ክሎሪን ፓርሻል ኔጌቲቭ ነው። ፓርሻል ፖዘቲቭ፣ ፓርሻል ኔጌቲቭ እንደዚህ ናቸው ቻርጃቸውን ስናይ። ስለዚህ ኢንተርሞለኪላር ሲሆን ፓርሻል ኔጌቲቭን ከፓርሻል ፖዘቲቭ ጋር እንደገና የአንደኛው ሞለኪውል ፓርሻል ኔጌቲቭን ከሌላኛው ሞለኪውል ፓርሻል ኔጌቲቭ ጋር። ስለዚህ ኢንተርሞለኪላር ስንል ምንድን ነው? ቢትዩን ሞለኪውልስ ነው ፎርሱ ያለው፣ ቢትዩን ሞለኪውልስ በሞለኪውሎቹ መሀል ነው። ኢንትራ ሲሆን ደግሞ ኢንትራ ሞለኪውል ሲሆን ምንድን ነው? ዊጺን ውስጣቸው ላይ ነዋ ሞለኪውሉ ራሱ ውስጥ ያለው ፎርስ ነው። ኢንትራ ሞለኪውል ሲሆን ዊጺን ዘ ፎርስ ዊጺን ፓርቲክልስ ዊዚን ፓርቲክልስ። ይሄኛው ቢትዩን ፓርቲክልስ ወይንም ቢትዩን ሞለኪውልስ በማለት የኢንተር ሞለኪውልን እና የኢንትራ ሞለኪውልን ፎርስ ልዩነት እንደዚህ መረዳት እንችላለን። ስለዚህ ከሁለቱም ስትሮንግ ማን ነው የሚሆነው? ውስጥ ላይ ያለው ነው፣ ኢንትራ ሞለኪውል ነው። ኢንትራ ሞለኪውል ፎርስ ነው ስትሮንግ የሚሆነው። ኢንተር ሞለኪውል ፎርስ ደግሞ ዊክ ነው፣ ምክንያቱም አንደኛው ሞለኪውል ከሌላኛው ሞለኪውል ጋር ለማገናኘት እየሰራ ያለ ስለሆነ በነጠብጣብ ነው የሚገለጸው። እሱ እንደዚህ ከሌላኛው ሞለኪውል አንደኛው ሞለኪውል ቻርጅ ከሌላኛው ቻርጅ ጋር ነው ለማገናኘት የሚሰራው። እሱ ኢንትራ ሞለኪውል ዊክ ነው፣ ኢንትራ ሞለኪውል ስትሮንግ ነው፣ ኢንተር ሞለኪውል ደግሞ ዊክ ነው ቢትዩን ሞለኪውልስ ያለው።
charges that give rise to intermolecular forces are farther apart because they exist between non-bonded atoms in adjacent molecule. Ve intermolekül gizi bunun da yeni o. Hidrojen, klorin, hidrojen, klorin, hidrojen, klorin binor. Yani lama genayet misarav intermolekular force. Çarjı uçu mündün açıyor. Ağın yengev partial negatif, yengev partial pozitif. Yolatum çarjı uçu mündün açıyor. Farzer apart. Yeter arak uldu açıyor. Lemin yeterli molekülün açıyor. Heliyla molekül, heliyla molekülün. ስለዚህ ሁለቱንም ለማገናኘት የሚያስፈልገው ፎርስ ነን ቦንድድ ስለሆኑ ወይንም የተራራቁ ስለሆኑ በመሃላቸው ያለው ፎርስ ምንድነው የሚሆነው ዊክ ነው የተራራቁ ስለሆኑ ኢንተር ሲሆን ኢንትራ ሲሆን ግን ውስጣቸው ላይ ሲሆን ዊዚን ፓርቲክል ሲሆን ቦንድድ የሆኑ ስለሆኑ ስትሮንግ ነው የሚሆነው ኢንትራ ሞለኪዩላር ፎርሳቸው ኢንተር ሞለኪዩላር ፎርሳቸው ደግሞ ዊክ ነው ፋርዘር አፓርት ስላሉ ተራርቀው ስላሉ ሞለኪዩሎቹ እርስ በርሳቸው So, there are several important types of intermolecular forces. Intermolecular force, yetelayu aynet intermolecular force hoca alu. Dipole-dipole yemmenelo alle, hydrogen bonding yemmenelo alle, London or dispersion force yemmenelo alle. Intermolecular le zimmeta. Yemme cemmariyo, dipole-dipole force. Mende no dipole-dipole force? When polar molecules are brought near one another, their partial charges act as tiny electric field that surrounds them and give rise to dipole-dipole forces. Aun kadnam hydrogen chloride la indaye no mendeno hydrogen chloride polar no polar molecule no selezi polar molecule-ochin sinay ahun be molecule-och mahal no adal le intramolecular force oyim dipole-dipole yello chlorine partial negative bezinyo molecule bezinyo demo hydrogen partial positive yallon hulatunum mendeno partial negative na partial positive charge ochu nacho ehe dipole dipole force indifatar magnet yemihonut ehe ye charge liyunet ye charge difference menor men indifatar yaschilal dipole dipole force bemahalacho indifatar yadergal selezi for compounds of approximately the same mass and size greater the dipole moment the greater is the dipole dipole force dipole moment acho aun polar molecules lay dipole moment እንዴት እንደሚሰራ አይተናል ነን ፖላሮች ላይ ደግሞ dipole moment ይላል dipole momentው ትልቅ በሆነ ቁጥር ወይንም greater dipole moment ባላቸው ቁጥር የሆኑ polar compoundዎች በዛው ልክ dipole dipole forceቸው ምን ይሆናል greater ይሆናል ትልቅ ይሆናል ስለዚህ so greater is the energy required to separate their particles ስለዚህ በመሃላቸው ያለው dipole dipole force ደግሞ ትልቅ ሲሆን አሁን ክሎሪን እና ሃይድሮጂን ማለት በፓርሻል ፖዚቲቭ እና በፓርሻል ኔጌቲቭ መሃል ያለው ዳይፖል ፎርስ ወይንም ዳይፖል ዳይፖል ቦንድ ትልቅ ስለሆነ ስትሮንግ ሲሆን ይሄንን ፎርስ በመሃላቸው ያለውን ፎርስ ለማስበርም ምን ያስፈልጋል ግሬት ኢነርጂ ያስፈልጋል ትልቅ ኢነርጂ ያስፈልጋል ሴፓሬት ማድረግ ከፈለገ ሞለኪዩሎችን ከሞለኪዩሎች ሴፓሬት ማድረግ ስንፈልግ ለዛ ነው ግሬት ኢነርጂ የሚያስፈልገን ለምሳሌ እዚህ ጋር ሜታይል ክሎራይድ አለ እና ኢታናል አለ ሁለቱንም ስናነጻጽር ማሳቸው ተቀራራቢ ነው ሳይዛቸውም ተቀራራቢ ነው የሁለቱም but methyl chloride has a small dipole moment than ethanol methyl chloride ግን ከኢታናል ይልቅ ያነሰ dipole moment ነው ያለው dipole moment ማለት መሳሳብ ነው አይደል በአንዱ ሳይድ እና በሌላው ሳይድ መሳሳብ ነው እና የሜታይል ክሎራይድ ዳይፖል ሞመንቱን ሜጀር ስናደርግ ያንሳል ከማን ከኢታናል ያንሳል ስለዚህ therefore less energy is needed to overcome the dipole dipole forces between its molecules and it boils at lower temperature ስለዚህ ሜታይል ክሎራይድ ላው ዳይፖል ስሞል ዳይፖል ሞመንት ስላለው ዳይፖል ዳይፖል ፎርሱ ምን ይሆናል ላው ይሆናል ዳይፖል ዳይፖል ፎርሱ ላው ሆነ ደግሞ ለመለያየት ሜታይል ክሎራይድ ሞለኪዩልን ከሌላ ለመለየት የሚያስፈልገን ኢነርጂ ትንሽ ነው ለሲዮን ኢነርጂ ነው እና በቦይል ለማድረግም በምን ቴምፕሬቸር በትንሽ ቴምፕሬቸርም ቦይል ይሆናል ቦይሊንግ ፖይንቱ ትንሽ ይሆናል ምክንያቱም የሚፈልገው ኢነርጂ ትንሽ ስለሆነ ሲፓሬት ለማድረግ እና ሌላ ደግሞ ዳይፖል ዳይፖል ፎርሰስ ጊቭ ፖላር ሲስ 1 2 ዳይክሎሮኢቲን አሁን ሁለቱንም እንይ ሲስ እና ትራንስ
ሲስ እና ትራንስ ሲሆን ምንድን ነው ልዩነታቸው? ዳይክሎሮ ኢቲንን ስንጽፍ እንዴት ነው? ያው ኢቲን አልኪን ነው የሚሆነው። እንዴት ነው? ሲኤች ደብል ቦንድ ሲኤች ባለ ሁለት ካርቦን ነው። ከዛ በኋላ ምን አለ? አሁን ይሄ ሁለት ክሎሪን አለ። ዳይክሎሮ ስለሆነ ሁለት ክሎሪን አለ። ይሄ ምንድን ነው? ዳይክሎሮ ኢቲን ይባላል። እና ምን አለው? አይዞመርስ አሉት። ሲስ ዋንቱ ዳይክሎሮ ኢቲን እና ትራንስ ዋንቱ ዳይክሎሮ ኢቲን። አስረኛ ክፍል ላይ እንደምናውቀው ሲስ የምንለው አይነት ስትራክቸሩ እንዴት ነው? እዚህ ጋር ካርበን ሁለቱን ካርበን እንጽፋለን። ካርበን ደብል ቦንድ ካርበን፣ ተመሳሳይ ግሩፖቹ በተመሳሳይ ሳይድ ሲሆኑ ሲስ እንላለን። ለምሳሌ እዚህ ሃይድሮጂን ግሩፕ አለ፣ እዚህ ክሎሪን አለ። ስለዚህ ሃይድሮጂኑን በዚህ በኩል እንጻፍ፣ የዚህኛውንም ሃይድሮጂን በዚህ እንጻፍ፣ የዚህን ክሎሪን በዚህ እንጻፍ፣ የዚህኛውን ክሎሪን በዚህ እንጻፍ። ስለዚህ ይህን ስንመለከት ወደ ታች የማን ሎድ ይበዛል? ክሎሪን ክሎሪን። ስለዚህ ወደ ታች የሚስበው ወይንም ወደ ታች ያለው ፎርስ ይበልጣል ወደ ላይ ከሚሳበው ይልቅ። በዚህ ጊዜ ዳይፖል ሞመንቱ ምን እንዲሆን ያደርጋል? ሀይ እንዲሆን ያደርጋል። ትራንስን ደግሞ ተመልከቱት። ትራንስ ስንል ግሩፖቹ በተቃራኒ ሳይድ ያሉ ሲሆን ካርበን ካርበን እንደዚህ ከጻፍን በኋላ በዚህ ሃይድሮጅንን ከጻፍን በዚሁ ሃይድሮጅን እንጽፋለን፣ በዚህኛው ክሎሪን፣ በዚህኛው ክሎሪን። ይሄኛውን ስትራክቸር ስታዩት ይሄኛው ትራንስ ነው የሚባለው። ትራንስ ስትራክቸሩን ስናይ ምንድን ነው? ዳይፖል ሞመንቱ ዜሮ ነው፣ ምክንያቱም ኢኩሊብሪየም ላይ ስላለ። ያ ማለት ክሎሪን ወደዚህ የሚስበው ፎርስ ወደዚህ ከሚስበው ጋር እኩል ነው። ሃይድሮጂን ወደዚህ የሚስበው ወደዚህ ከሚስበው ጋር እኩል ነው። ስለዚህ ዳይፖል ሞመንቱ ስንት ይሆናል? ዜሮ ይሆናል በትራንስ ጊዜ። በሲስ ጊዜ ግን ሲስ ዋንቱ ዳይክሎሮኢቲንን ስናይ ወደ ታች የሚስበው ክሎሪን ይበልጣል ወደ ላይ ከሚስበው ሃይድሮጂን ይልቅ። ስለዚህ ዳይፖል ሞመንቱ ዲፍረንት ፍሮም ዜሮ ነው። ዳይፖል ሞመንቱ የዚህ የሲስ ዲፍረንት ፍሮም ዜሮ ስለሆነ በዚህ ጊዜ ምን ይሆናል? ሃይ ቦይሊንግ ፖይንት ይኖረዋል። ይሄ ሲስ ዋንቱ ዳይክሎሮ ኢቲን። ስለዚህ ሃይ ዳይፖል ዳይፖል ፎርስ ስላለው ማለት ነው። ከዚህኛው ይልቅ ይሄኛው ዳይፖል ዳይፖል ፎርሱ ሃይ ስለሆነ ሃይ ቦይሊንግ ፖይንት ይኖረዋል። ስለዚህ የተለያዩ ኮምፓውንዶች ተመሳሳይ ማስና ሳይዝ ኖሯቸው እንኳን ዳይፖል ሞመንታቸው የሚለይ ከሆነ ወይንም ግሬተር ዳይፖል ሞመንት ያለው ምን ይኖረዋል? ግሬተር ዳይፖል ዳይፖል ፎርስ ይኖረዋል። ግሬተር ዳይፖል ዳይፖል ፎርስ ካለው ደግሞ ግሬተር ኢነርጂ ነው የሚያስፈልገው ሴፓሬት ለማድረግ እና ቦይሊንግ ፖይንቱም ሜልቲንግ ፖይንቱም በዛው ልክ ሀይ ይሆናል። እና ዳይፖል ዳይፖል ፎርስ የሚኖረው በነማል ነው? በፖላር ሞለኪውሎች መሀል በአብዛኛው የሚኖረው። ሌላው ሃይድሮጂን ቦንዲንግ የምንለው ሃይድሮጂን ቦንዲንግ ኢዝ ኤ ስፔሻል ታይፕ ኦፍ ዳይፖል ዳይፖል ፎርስስ ዛት አራይዝ ቢትዊን ሞለኪውል ዛት ኦፍ ሃይድሮጂን አተም ባውንድ ቱ ስሞለር ሳይዝ ኦር ሞስት ኤሌክትሮኔጌቲቭ አተምስ። ሃይድሮጂን ቦንዲንግ የምንለው የዳይፖል ዳይፖል ፎርስ አንዱ አካል ነው ወይም ስፔሻል ታይፕ ሆኖ፣ ነገር ግን በዚህ ጊዜ እንደ ፓርሻል ፖዘቲቭ ያለን ማን ነው? ሃይድሮጂን ሞለኪውል ነው። አሁን በዚህ ጊዜ በፖላር ጊዜ በፓርሻል ፖዘቲቭ እና በፓርሻል ኔጌቲቭ መሀል ባሉ ቻርጆች ነው ይሄ ዳይፖል ዳይፖል ፎርስ የሚፈጠረው። በሃይድሮጂንም ጊዜ በፓርሻል ፖዘቲቭ እና በፓርሻል ኔጌቲቭ መሀል ያለ ፎርስ ሆኖ ፓርሻል ፖዘቲቭ ሃይድሮጂን ነው። ሃይድሮጂን ቦንዲንግ አይደል የሚለው ሃይድሮጂን ነው በዚህ ጊዜ ፓርሻል ፖዘቲቭ። ፓርሻል ኔጌቲቭ ደግሞ ሞስት ኤሌክትሮ ኔጌቲቭ አተም ሲሆኑት ፍሎሪን፣ ኦክሲጅን እና ናይትሮጂን ናቸው። ፓርሻል ኔጌቲቭ ፍሎሪን፣ ኦክሲጅን፣ ናይትሮጂን ናቸው። ስለዚህ ሃይድሮጂን ቦንዲንግ ስንባል ሃይድሮጂን ከፍሎሪን ጋር ወይም ከኦክሲጅን ጋር ወይ ከናይትሮጂን ጋር ያለው ፎርስ ወይም ቦንድ ነው ሃይድሮጂን ቦንዲንግ ብለን የምንጠራው። ስለዚህ ዘ ቦንድ ፎርምድ ቢትዊን ሃይድሮጂን ኤን ሰች አናታሚስ ሃይሊ ፖላር። አሁን ከኤሌክትሮኔጌቲቭ ከሆኑ ከነዚህ አተሞች እና ከሃይድሮጂን ጋር የሚፈጠረው ቦንድ በጣም ፖላር ነው፣ ሃይሊ ፖላር ነው። ፓርሻል ፖዘቲቭ ያው እንዳልኩት ሃይድሮጂን ነው፣ ፓርሻል ኔጌቲቭ ደግሞ ሶስቱ ኤሌመንቶች እዚህ ጋር ያሉት። አስ ሪዛልት የሃይድሮጂን ቦንድ ሪዛልት፣ በዚህ ምክንያት ሃይድሮጂን ከነዚህ ኤሌመንቶች ጋር ሲገናኝ ሃይድሮጂን ቦንድን ይሰጣል። እና እዚህ ጋር ስዕል ላይ እንደምናየው ለምሳሌ እዚህ ጋር አሁን ሃይድሮጂን ከፍሎሪን ጋር ምን አለ? ሃይድሮጂን ቦንዲንግ አለ። በነጠብጣብ የሚገለጸው ነው፣ በዶት ላይ ነው የሚገለጸው። እዚህ ሃይድሮጂን ከናይትሮጂን ጋር፣ እዚህ ሃይድሮጂን ከኦክሲጅን ጋር ሃይድሮጂን ቦንዲንግ አለ። ሃይድሮጂን ቦንድስ ሆልድ ዋተር ሞለኪውልስ ኢን ኤ ሪጅድ በት ኦፕን ስትራክቸር። በውሃ ውስጥ ያለው ቦንድ
ሃይድሮጂን ቦንድ ነው። ውሃ ፖላር አይደል? ዋተር ኤች ቱ ኦ እና ለውሃ እንደዚህ አይነት ፕሮፐርቲ እንዲኖር ሪጂድ የሆነ ያ ማለት ውሃ የተያያዘ ባህሪ እንዲኖር ያደረገው ወይም በመሀሉ ያለው ቦንድ ሃይድሮጂን ቦንድ ስላለው ነው። ዋተርን በምናይበት ጊዜ ምንድን ነው የሚሆነው? ኦክሲጅን አለ፣ ቪ ሼፕ ነው አይደል? ሃይድሮጅን አለ። አሁን ይሄ አንድ ዋተር ሞለኪውል ቢሆን ሌላ ሞለኪውል ኦክሲጅን፣ ሃይድሮጅን፣ ሃይድሮጅን እንዲህ ቢኖር እንደገና ሌላ ዋተር ሞለኪውል ኦክሲጅን፣ ሁለት ሃይድሮጅን እንደዚህ ቢሆን ልብ በሉ እዚህ ውስጡ ላይ ያለውን ቦንድ አይደለም ሃይድሮጅን ቦንዲንግ የምንለው። ይሄ ሃይድሮጅን ከኦክሲጅን ጋር የያዘውን ይሄ ውስጡ ላይ ሞለኪውል ውስጥ ያለውን ፎርስ ኢንትራ ሞለኪውላር ነው የሚባለው። ወይንም በዋተር ጊዜ ምንድን ነው ፖላር ነው አይደል? ኮቫለንት ቦንድ ነው በውስጥ ያለው። ነገር ግን ይሄ ሞለኪውል ከዚህ ሞለኪውል ጋር የሚያገናኘው ያ ማለት ይሄን ሃይድሮጅን ከዚህኛው ኦክሲጅን ጋር የሚያገናኘው ቦንድ፣ እንደገና ይሄን ሃይድሮጅን ከዚህኛው ኦክሲጅን ጋር የሚያገናኘው ቦንድ፣ ያም ቦንድ ነው ምን ብለን የምንጠራው? ሃይድሮጅን ቦንዲንግ ብለን የምንጠራው። ስለዚህ እዚህ ጋር ልዩነቱን ማየት ያለባችሁ እዛ ውስጥ ሞለኪውሉ ውስጥ ሳይሆን ቢትዊን ሞለኪውልስ ያለውን ነው ሃይድሮጅን ቦንድ የምንለው። ስለዚህ ዋተርን በዋተር ውስጥ ያለው ቦንዲንግ ምንድን ነው? ሃይድሮጅን ቦንዲንግ ነው። የሆነ ዋተር ሞለኪውል ከሌላው ዋተር ሞለኪውል ጋር ተያይዞ እንዲቆይ የሚያደርገው እና ይሄ ሃይድሮጅን ቦንድ ስትሮንግ ስለሆነ ዋተር ምን አይነት ስትራክቸር እንዲኖረው ያደርጋል? ሪጂድ የሆነ ስትራክቸር የሰጠው ይሄ ሃይድሮጅን ቦንዲንግ ነው። ሌላ ዋተር የሚገርም ፕሮፐርቲ ያለው ምንድን ነው? እንደዚህ ዋተር የተለያዩ ሞለኪውሎች እንዲህ ቢኖሩ የኛውን ሃይድሮጅን ከዚህኛው ኦክሲጅን ጋር የሚያገናኘው ሃይድሮጅን ቦንዲንግ ነው እና ዋተር የሆነ ፕሮፐርቲ ያለው ያም ፕሮፐርቲ ምንድን ነው? የሊኩድ ዋተር ከሶሊድ ከአይስ ይልቅ ምንድን ነው ሞለኪውሎቹ የተጠጋጉ ናቸው። ይሄ አንድ ሞለኪውል ነው፣ ይሄኛው ሌላኛው ሞለኪውል ነው፣ የተጠጋጉ ናቸው። የሊኩድ ሞለኪውል የሊኩድ ዋተር ሞለኪውሎች ከሶሊዱ ይልቅ። ለዛ ነው አሁን በረዶ ሲሆን ውሃ ላይ የሚንሳፈፈው። ለምንድን ነው በመሃላቸው ሶሊድ ሲሆን ምንድን ነው በመሃላቸው ያለው ቦንድ ይሄ ሃይድሮጅን ቦንዲንግ ዊክ ይሆናል። ሊኩድ ሲሆን ደግሞ ስትሮንግ ይሆናል። በጣም ይቀራረባሉ ሊኩድ በሚሆኑበት ጊዜ። እዚህ እንደምናየው ዘ ሞለኪውልስ አር ዜርፎር ክሎስ ቱጌዘር ኢን ሊኩድ ዛን ኢን አይስ። ከአይስ ይልቅ በሊኩድ ዋተር ላይ ነው የተቀራረቡ የሚሆኑት አንዱ ሞለኪውል ከሌላ ዋተር ሞለኪውል ጋር። ስለዚህ በዚህ ጊዜ ሌስ ደንስ ስለሆነ ሶሊድ የሆነው ወይንም በረዶ ከውሃው ክብደቱ ስለሚያንስ ወደ ላይ እንዲሆን ያደርጋል። ይሄ ባህሪውም ምን እንዲሆን ያደርጋል ማለት ነው? ባህር ላይ የሚንቀሳቀሱ ነፍስ ያላቸው ፍጥረታት በረዶ በሚፈጠርበት ጊዜ በረዶ ወደ ታች የሚሆን ቢሆን ወደ ታች ያሉትን ጨፍልቆ ሊገላቸው ይችላል። ወይንም ፕላንቶች ላይ ሲቀመጥ ያ ማለት በረዶ ከፍተኛ ክብደት ቢኖረው ማለት ነው፣ ፕላንቶች ላይ ሲቀመጥ እነዛን ፕላንቶች ሊያጠፋቸው ይችላል፣ ውሃ ውስጥ ያሉ ፕላንቶችን። ስለዚህ ምንድነው ከሌሎች ሊኩዶች በተለየ መልኩ ነው እንግዲህ ይሄ የዋተር የሚንሳፈፈው። ሶሊድ ሲሆን ይንሳፈፋል፣ የዋተር ይሄ ለየት ያደርገዋል ውሃን። ሌላው ዲስፐርሽን ኦር ለንደን ፎርሰስ የምንለው ነው። ኢንተርሞለኪላር ፎርሰስ ኢን ዊች ነን ፖላር አተምስ ኦር ሞለኪውልስ ኢንተራክት ባይ ኢንዲዩሲንግ ዳይፖልስ ኢን ኢች አዘር አር ናውን አስ ዲስፐርሽን ኦር ለንደን ፎርሰስ። በእነዚህ ጊዜ ደግሞ በለንደን ፎርስ በዲስፐርሽን ፎርስ ጊዜ ነምፖላር አተሞች ናቸው በአብዛኛው ነምፖላር የሆኑ አተሞች ናቸው ይህን ኤክስፒሪየንስ የሚያደርጉት ይህንም ፎርስ። ለምሳሌ ክሎሪን ሞለኪውል የምትወስዱ ምንድን ነው ይሄ ነምፖላር ነው አይደል? ኦቱ ቢያርቱ ምናምን እንደዚህ ሞለኪውሎች ነምፖላር ናቸው። ነምፖላር የምንላቸው ምንድን ናቸው? ዳይፖል ሞመንታቸው ዜሮ የሆነ ኮምፓውንዶችን ነው። ለምሳሌ ሲኤች ፎርንም ብንወስድ ነምፖላር ነው። እና በእነሱ ውስጥ እንዴት ነው ዳይፖል ማለት ለንደን ዲስፐርሽን ፎርስ የሚፈጠረው? አሁን ክሎሪን ከክሎሪን ጋር ነምፖላር ቦንድ አለ፣ እንደገና ሌላ ክሎሪን ከክሎሪን ሞለኪውል ጋር ሌላ ቦንድ አለ። የተለያዩ ሞለኪውሎች ይኖራሉ ክሎሪን ከክሎሪን ጋር። አሁን ምንድን ነው ይሄኛውን ክሎሪን ከዚህኛው ጋር የሚያገናኘው ምንድን ነው? ለንደን ፎርስ ነው ወይም ዲስፐርሽን ፎርስ።
እንደገና የኛውን ክሎሪን ከሌላኛው ሞለኪውል ክሎሪን ጋር የሚያገናኘው ለንደን ዲስፐርሽን ፎርስ ነው። ይሄ የሚፈጠረው መች ነው? አንዳንድ ጊዜ ምን ይፈጠራል? ኤሌክትሮን ዴንሲቲው አሁን እዚህ ጋር እኩል ኤሌክትሮን ሼር የሚያደርጉት ነን ፖላር የሆኑት እነዚህ እኩል ኤሌክትሮን ሼር ስለሚያደርጉ ነው። ነገር ግን አንዳንድ ጊዜ የኤሌክትሮን መጠኑ ወደ አንዱ በኩል ይበዛል። በሚበዛበት ጊዜ ምን ይኖራል? እኩል ኤሌክትሮንን አለመጠቀም ሲመጣ ምን ይመጣል? ዳይፖል ሞመንት ይመጣል። ምን ሲኖር? ኤሌክትሮን ዲፍረንስ ሲኖር፣ ያው የነዚህ ኖርማሊ እነዚህ እያንዳንዳቸውን ስናይ ዳይፖል ሞመንታቸው ዜሮ ነው፣ ኤሌክትሮንን እኩል ስለሚጠቀሙ። ነገር ግን አንዳንድ ጊዜ ኤሌክትሮን ወደ አንዱ በኩል ሲበዛ ዳይፖል ሞመንት ሲፈጠር፣ በዛች ሞመንት ምን ይፈጠራል ማለት ነው? ፎርስ ይፈጠራል። ያ ፎርስ እርስ በእርሳቸው ሞለኪውሎች እንደዚህ ተያይዘው እንዲቀመጡ ያስችላቸዋል። ወይንም ያ ፎርስ ነው ለንደን ዲስፐርሽን ፎርስ የሚባለው፣ ሞለኪውሎቹን ከሞለኪውሎች ጋር ተያይዘው እንዲቀመጡ የሚያደርገው። ይሄ ኢንስታንቴነስ የሆነ ወይንም የሆነች ፓርት ላይ የሚፈጠረው ያቺ ዳይፖል ሞመንት የምትፈጠረው ዳይፖል ሞመንት፣ ከዛ ለንደን ፎርስ ይፈጠራል። ያ ለንደን ፎርስ ደግሞ እነዚህ ነን ፖላር የሆኑ ሞለኪውሎች እርስ በእርሳቸው ተገናኝተው እንዲቆዩ ያደርጋል። ያ እርስ በእርሳቸው የሚያቆያቸው ነን ፖላሮችን ምን ይባላል? ለንደን ወይንም ዲስፐርሽን ፎርስ ይባላል። እና የለንደን ፎርስ አንደኛው ጥንካሬው የሚታየው ምንድን ነው? አሁን ለምሳሌ ከብሮሚን ሞለኪውል እና ከክሎሪን ሞለኪውል የማን ለንደን ፎርስ ይበልጣል ካላችሁ፣ ብዙ ኤሌክትሮን ያለው ሞለኪውል ነው ለንደን ፎርስ የሚበልጠው። ስለዚህ ከክሎሪን እና ከብሮሚን፣ ብሮሚን ብዙ ኤሌክትሮን አለው። ስለዚህ የብሮሚን ለንደን ፎርስ ይበልጣል ከክሎሪን ይልቅ፣ ምክንያቱም ብዙ ኤሌክትሮን ካለው ለንደን ፎርሱም በዛው ልክ ይጨምራል። አሁን እዚህ ጋር እንደዚህ እንደ ካርቦን ዳይኦክሳይድ እና ክሎሪን ሞለኪውል ያሉ እነዚህ ምንድን ናቸው? ነምፖላሮች ናቸው። በእነዚህ ውስጥ ያለው ምንድን ነው? ለንደን ፎርስ ነው የሚሆነው። እና አን አትራክቲቭ ፎርስ መስት ቢ አክቲንግ ቢትዊን ዘ ነምፖላር ሞለኪውልስ ኤንድ አተምስ ኦር ዘይ ውድ ሪሜን ጋሸስ አንደር ኤኒ ኮንዲሽን። በእነዚህ በነምፖላር በሆኑ ሞለኪውሎች መሀል ምን ያስፈልጋል? አትራክቲቭ የሆነ ፎርስ ያስፈልጋል። ለምሳሌ ካርቦን ዲኦክሳይድን ብንወስድ የካርቦን ዲኦክሳይድ ስትራክቸር፣ ካርቦን ዲኦክሳይድ ነን ፖላር ነው፣ እንደዚህ ስትራክቸር አለው። እንደገና ሌላ ካርቦን ዲኦክሳይድ ሞለኪውል እንደዚህ ቢኖር፣ እንደገና ሌላም ካርቦን ዲኦክሳይድ ሞለኪውል እንደዚህ ቢኖር፣ አሁን እነዚህ ሞለኪውሎች ፎርስ ከሌለ፣ አሁን ይሄ አንድ ሞለኪውል፣ ይሄ ሌላ ሞለኪውል ፎርስ ከሌለ ተለያይቶ መቆየታቸው ነው። የተለያየ ሞለኪውል ሆነው ሞለኪውሎቹ ተራርቀው መቆየታቸው ነው። ሞለኪውሎቹ እንደዚህ ተራርቀው ሲቀመጡ ደግሞ ምንድን ነው? ጋሸስ ነው የሚሆኑ። ያ ማለት አየር እንደማለት ነው። ጋሸስ ሞለኪውል ነው የሚሆኑት። ስለዚህ ጋሸስ ሆነው እንዳይቀሩ ምን ያስፈልጋል? በመሀላቸው የሚያገናኛቸው ሞለኪውል ያስፈልጋል። ያ ሞለኪውል ደግሞ የሚፈጠረው ቅድም ምንድን ነው ብለናል? የኤሌክትሮን ሎድ ወደ አንድ በኩል መብዛት ሲኖር ነው። በዛ ጊዜ ኢንስታንቲያነስ የሆነ ዳይፖል ሞመንት ሲፈጠር፣ ስለዚህ ምንድን ነው የሚሆነው? ይሄ ካርቦን ሞለኪውል እንደዚህ ይገናኛል፣ ፎርስ ይኖራል፣ ለንደን ፎርስ ይፈጠራል። እንደገና የኛው ኦክሲጅን ሞለኪውል ከካርቦን ጋር በዚህ ጊዜ ለንደን ፎርስ እንዲፈጠር ያደርገዋል። እና ዜይ አር ፕሬዘንት ቢትዊን ኦል ፓርቲክልስ፣ በሁሉም ፓርቲክል በአተሞች መሀል አሉ ለንደን ፎርሶች፣ በአየኖች መሀል፣ በሞለኪውሎች መሀል፣ አሁን እንዳየ ነው ካርቦን ዳይኦክሳይድ መሀል እንዳየ ነው ማለት ነው። እንደዚህ ቢሆን እንደገና ሌላ ካርቦን ዲኦክሳይድ እንደዚህ ቢኖረን ምን ያደርጋል? ይህ ካርቦን ከኦክሲጅን ጋር ካርቦን ዲኦክሳይድ ሞለኪውል ነው። እንደገና ከአተሞች ማለት አሁን ክሎሪን ሞለኪውል ነው። እንደገና ከሌላ ክሎሪን ሞለኪውል ጋር እንደዚህ ክሎሪንን ከክሎሪን ጋር የሚያገናኝ ነው። እንደገና ምን ውስጥም እንዳለ ይነግረናል እዚህ ጋር ለንደን ፎርስ ኖብል ጋሶች ውስጥም እንደዚህ አይነት ነምፖላሮች ውስጥም ኖብል ጋሶች ውስጥም ያለው ፎርስ ዲስፐርሽን ወይንም ለንደን ፎርስ እንደሆነ ነው የሚነግረን። ስለዚህ ቢትዩን አተምስም ቢትዩን አየንስም ሊኖር ይችላል። ይሄ ለንደን ዲስፐርሽን ፎርስ የምንለው ፎር ዘ ሰብስታንስ ዊዝ ዘ ሴም ሞላር ማስ፣ ተመሳሳይ ሞላር ማስ ስላላቸው ሰብስታንሶች ደግሞ ለንደን ፎርስ የትኛው ላይ ነው ትልቅ የሚሆነው? ትልቅ ኤሪያ በሚይዙት ላይ ነው፣ ወይንም ትልቅ
አሁን እዚህ ጋር ኤን ፔንቴን አለ። እዚህ ጋር ደግሞ ቱቱ ዳይሚታይል ፕሮፔን አለ። ሁለቱም አይዞመርስ ናቸው፣ ተመሳሳይ ናቸው። ነገር ግን ቦታ ከመያዝ አንጻር ማን ነው ረጅም ቦታ የሚይዘው? ኤን ፔንቴን ነው። ስለዚህ ትልቅ ሰፊ ቦታ ስለሚይዝ ኤን ፔንቴን። ተመሳሳይ ሞላር ማስ ሲኖራቸው ሼፓቸውን ነው ጂኦሜትሪያቸውን ነው ለንደን ፎርሳቸውን ለማነጻጸር ምናየው። በዚህ ጊዜ ይሄኛው ስትራክቸሩ ረዥም ስለሆነ እና ምን ይኖረዋል ማለት ነው ኮንታክት ኦፍ ሞር ኤሪያ ኦቨር ዊች ኤሌክትሮን ክሎርስ ካን ቢ ዲስቶርትድ። ስለዚህ ከቱቱ ዳይሚታይል ፕሮፔን ይልቅ ይሄኛው ሰፊ ቦታ ስለሚይዝ የዚህኛው ቦይሊንግ ፖይንት ምን ይሆናል? ሃየር ይሆናል የኤን ፔንቴን። ያ ማለት ለንደን ፎርሱም በዛው ልክ ምን ይሆናል? ሃይ ይሆናል። ነገር ግን ይሄ የያዘው ኤሪያ ትንሽ ስለሆነ ፖይንቶችም ኤሌክትሮን ክላውድ የሚፈጠርበት ፖይንቶችም ትንሽ ስለሆኑ ይሄኛው ትንሽ ለንደን ፎርስ ይኖረዋል። ስለዚህ ኢንተርሞለኪውል ፎርሶችን ስናይ ከስትሪንግ አንጻር ስናይ ስትሮንጉ ማን ነው? ሃይድሮጂን ቦንዲንግ ነው። ሃይድሮጂን ቦንዲንግ የዳይፖል ዳይፖል አንድ አካል ሆኖ ነገር ግን ስትሮንግስቱ ነው። ለምን? ከሞር ሞስት ኤሌክትሮ ኔጌቲቭ ሃይድሮጂን ከሞስት ኤሌክትሮ ኔጌቲቭ ከሚባሉት ከፎን ጋር ፎን ብላችሁ መያዝ ትችላላችሁ። ፍሎሪን፣ ኦክሲጅን፣ ናይትሮጂን ከነዚህ ጋር ነው የሚገናኘው። ሃይድሮጂን ፓርሻል ፖዘቲቭ ነው። በጣም ፓርሻል ኔጌቲቭ ከሆኑት ጋር ወይንም በጣም ኤሌክትሮ ኔጌቲቭ ከሆኑት ጋር ስለሚገናኝ ይሄ ሃይድሮጂን ቦንዲንግ ስትሮንግስት ነው። ከዛ ቀጥሎ ዳይፖል ፎርስ አለ፣ ሚዲየም ሞደሬት ነው እና ለንደን ዲስፐርሽን ፎርስ ዊከስቱ ነው። ከሁሉም ዊከስቱ ነው፣ ምክንያቱም ፎርሱ ራሱ የሚፈጠረው ድንገት ምን ሲፈጠር ነው? ኤሌክትሮን ሎድ ወደ አንድ በኩል ዘንበል ሲል ወይንም ኤሌክትሮን ኢኳሊ ሼር ሳይሆን ሲቀር በዛች ሞመንት የምትፈጠር ዳይፖል ሞመንት አለች። በዛች ምክንያት ነው የሚፈጠረው። እና ፖላሪቲ ስናይ ሃይድሮጂን ቦንዲንግ ፖላር ነው፣ ዳይፖል ዳይፖል ፖላር ነው፣ ለንደን ዲስፐርሽን ፎርስ ደግሞ ነን ፖላር ነው። እንደውም በነን ፖላሮች መሀል ነው የሚፈጠረው ፎርሱ ራሱ። ኤክሰርሳይዝ 3.11 ላይ ኢን ዊች ኦፍ ዘ ፎሎዊንግ ሰብስታንስስ ዱ ሃይድሮጂን ቦንድስ ኦከር። ሃይድሮጂን ቦንድ ያለባቸው የትኞቹ ናቸው ይላል። እዚህ ጋር ሚቴን አለ፣ ሲኤች ፎር። ሲኤች ፎር ላይ ያለው ምንድን ነው? ሚቴንን ስናየው ስትራክቸሩን ሲ መሀል ላይ ያለ ሃይድሮጂን በዚህ አንድ በዚህ ይሄ ነው ስትራክቸሩ የሚቴን። ሚቴን ምንድን ነው? ነን ፖላር ነው። ነን ፖላር ስለሆነ በሚቴን እና በዚህ ሚቴን ሞለኪውል እና በሌላኛው ሚቴን ሞለኪውል መሀል የሚኖረው ቦንድ ምንድን ነው የሚሆነው? ሃይድሮጂን ቦንድ ሳይሆን ለንደን ወይንም ዲስፐርሽን ፎርስ ነው የሚኖረው። ስለዚህ በዚህኛው ሃይድሮጂን ቦንድ አይኖርም። ሌላኛው የዚህኛውን ስትራክቸር ስናየው ስትራክቸሩን ስንሰራ ይሄ እንዴት ነው? ካርበን አለ ከዛ ሲኤች ስር ያለን መጀመሪያ ሶስት ሃይድሮጂን አንድ ሁለት ሶስት ከዛ ሲኤች ቱ ካርበን ከሁለት ሃይድሮጂን ጋር ከዛ ኦኤች ነው አይደል የሚለው ኦይል እና ኤች ይኖራል። እና ይሄኛው ሞለኪውል ከሌላኛው ራሱን ከሚመስል ሞለኪውል ጋር ሲገናኝ ሌላኛው ሞለኪውልም ይህን ራሱን ስንሰራ እንዴት ነው የሚሆነው? ኦ ይኖራል እዚህ ጋር ኤች ይኖራል ከዛ ሲ ሁለት ሃይድሮጂን ከዛ ሲ ሶስት ሃይድሮጂን እንደዚህ አይነት ቅርጽ ነው የሚሰጠን። ስለዚህ ይሄኛው ኦክሲጅን ከማን ጋር? ከዚህኛው ሃይድሮጂን ጋር ይገናኛል። ስለዚህ ያለው ኢንተርሞለኪላር ፎርሱ ኦክሲጅን ከሌላኛው ሃይድሮጂን ጋር ነው የሚገናኘው። ምክንያቱም እንደ ፓርሻል ፖዘቲቭ እዚህ ጋር ሃይድሮጂን ይኖራል፣ እንደ ፓርሻል ኔጌቲቭ ደግሞ ኦክሲጅን ይሆናል። በሃይድሮጂን እና በኦክሲጅን መሀል ያለው ቦንድ ደግሞ ምንድን ነው? ሃይድሮጂን ቦንድ እንደሆነ አይተናል። ስለዚህ በቢ ላይ ያለው የሚሆነው ምንድን ነው? ሃይድሮጂን ቦንዲንግ ነው ቢ ላይ ያለው ሊሆንልን የሚችለው። ሲ ላይም በተመሳሳይ እዚህ ጋር ሃይድሮጂን አለ ከኦክሲጅን ጋር። ሌላኛውም ሞለኪውል ሲመጣ ኦክሲጅን ከሃይድሮጂን ጋር ነው የሚገናኘው። ስለዚህ ምን ይኖራል? ሃይድሮጂን ቦንድ ይኖራል ሲ ላይ። ሁለተኛ ላይ ስናይ አይደንቲፋይ ዘ ዶሚናንት ኢንተርሞለኪላር ፎርስ ዛት ኢዝ ፕሬዘንት ኢን ኢች ኦፍ ዘ ፎሎዊንግ ሰብስታንስ። በእነዚህ ውስጥ ዶሚናንት የሆነው ኤሌክትሮ ኢንተርሞለኪላር ፎርሱ የትኛው ነው ወይንም ምንድን ነው? እዚህ ጋር ሲኤች ስሪ ኦኤች አለ፣ እዚህ ጋር ሲኤች ስሪ ሲኤች ቱ ኦኤች አለ እና የትኛው ነው ሃየር ሜልቲንግ ፖይንት ያለው?
መጀመሪያ እዚህ ላይ ያለው የሚሆነው ቦንዱ የሚሆነው ምንድን ነው? ሲኤች ስሪ አለ፣ ሶስት ሃይድሮጅን፣ ከዛ ኦኤች አለ። እንደገና ይሄኛው ከሌላው ጋር ሲገናኝ ኦኤች አለ፣ ሌላኛው ሞለኪውል ማለት ነው የራሱ። ከዛ ሲኤች ስሪ እንደዚህ ሶስት ሃይድሮጅን አለ። ስለዚህ ይሄኛው ሃይድሮጅን ከዚህኛው ኦክሲጅን ጋር ምንድነው እዚህ ውስጥ የሚኖረው? ሃይድሮጅን ቦንድ። እዚህ ጋርም በተመሳሳይ ሃይድሮጅን ቦንድ ነው የሚኖረው። ስለዚህ ሃየር ሜልቲንግ ፖይንት ደግሞ ሃየር ቦይሊንግ ፖይንት የሚኖረው ደግሞ ለየትኛው ነው? ያው ከሜታኖል እና ከኢታኖል ኢታኖል ነው። ሁለት ካርበን ያለው ብዙ ካርበን ያለው በሳይዝም ይበልጣል። ስለዚህ ኢታኖል ነው ሃየር ቦይሊንግ ፖይንት የሚኖረው እና በኢንተርሞለኪላር ፎርሱ ደግሞ ሃይድሮጂን ቦንዲንግ ነው እና ቢ ላይ ሄግዜን እና ሳይክሎ ሄግዜን አለ። ሄግዜን ማለት ስትራክቸሩ እንዴት ነው? ስድስት ካርቦን ነው አይደል ያለው? ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ካርቦን እንደዚህ ያለው ነው። የመጀመሪያው ካርቦን ሶስት ሃይድሮጂን እንደዚህ፣ ሁለተኛው ላይ ሁለት ሃይድሮጂን፣ ሶስተኛው ላይም እንደዛው፣ አራተኛው፣ አምስተኛው፣ ስድስተኛው ላይ ሶስት ሃይድሮጂን እና እንደዚህ አይነት ስትራክቸር ነው። ካርበን እና ሃይድሮጂን ነው ያሉት። ብዙ ጊዜ እንደዚህ አልኬንስ ሲሆኑ እነዚህ ውስጥ ያለው ማለት በእነዚህ በሞለኪውሎች ውስጥ የሚኖረው ኢንተርሞለኪውላር ፎርስ ዲስፐርሽን ፎርስ ነው የሚሆነው፣ ወይንም ለንደን ፎርስ ነው የሚሆነው። እዚህ ጋር እንዳየነው ቅድም ፔንቴን ላይ እንዳየነው ፔንቴን እና እዚህ ጋር ዋንቱ ዳይሚታይል ፕሮፔን ላይ እንዳየነው እዚህ ጋር በእነዚህ መሀል የሚኖረው ፎርስ ብዙ ጊዜ ማለት ዲስፐርሽን ፎርስ ነው። ምክንያቱም ፓርሻል ፖዘቲቭ እና ፓርሻል ኔጌቲቭ የትኛው እንደሆነ ብዙም እንትን አይለንም። እና ሳይክሎሄግዜንን ደግሞ ስንስለው ሰርኩላር ነው። ሳይክሎሄግዜን ማለት ስድስት ካርበኖች አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው ስድስት ካርቦኖች እንደዚህ ሳይክል ሰርተው ነው። ከዛ በዙሪያቸው ሃይድሮጂን አለ፣ ለእያንዳንዳቸው ሃይድሮጂን ይኖራል። ስለዚህ ከሁለቱም ስታዩ ሞር ኤሪያ የሚይዘው ማን ነው? ይሄኛው ሄግዜኑ ነው። ከሳይክሎ ሄግዜን ይልቅ ሞር ኤሪያ የሚይዘው ለሞር ኤሌክትሮን ክላውድ እንዲፈጠር የሚያመቸው ብዙ ፖይንቶች ያሉት ሄግዜን ስለሆነ ቦይሊንግ ፖይንቱ የሄግዜን ይበልጣል እና በመሀላቸው ያለው ፎርስ ለንደን ፎርስ ወይንም ዲስፐርሽን ፎርስ እንለዋለን። ሲ ላይ የምናየው ደግሞ ማግኒዥየም ክሎራይድ ጋር ደግሞ ማግኒዥየም ክሎራይድ እና ፖታሽየም ትራይ ክሎራይድ ስናይ አሁን ኢንትራሞለኪላር ፎርስ ቅድም ኢንትራሞለኪላር ፎርስ ያለው በእነማን ውስጥ ነው ብለናል? በፖላር ኮቫለንት በሆኑት ወይንም ፖላርም ሆነ ነን ፖላር ብቻ ምን ውስጥ ነው? ኮቫለንት ቦንድ ውስጥ ነው የሚመደበው እነዚህ ኢንትራሞለኪላር የምንላቸው። ነገር ግን እዚህ ጋር ማግኒዥየም ክሎራይድን ስናይ ምንድን ነው? አዮኒክ ነው። አዮኒክ ቦንድ ነው ያለው መሀሉ ላይ ውስጡ ላይ ያለው አዮኒክ ነው። እዚህ ጋር ፎስፈረስ ትራይ ክሎራይድ ላይ ደግሞ ስናይ ምንድን ነው? ኮቫለንት ነው። ይሄኛው ኢንተርሞለኪውል ላይ ሳይሆን የሚመደበው ኢንትራ ከሚለው ነው። ኮቫለንት ነው። ይሄኛው አዮኒክ ነው። ያ ማለት በሜታል እና በነን ሜታል መሀል፣ ይሄኛው ደግሞ ኤሌክትሮን ሼር በመደራረግ ስለሆነ ኮቫለንት ነው። ስለዚህ ከአዮኒክ እና ከኮቫለንት የማን እንደሚበልጥ እናውቃለን። ቦይሊንግ ፖይንት የአዮኒክ ኮምፓውንዶች እንደሚበልጥ እናውቃለን። እነዚህ ያው ኢንትራሞለኪውል ላይ ስናወራ ነው። እና ኢንተርሞለኪውል የምንለው መች ነው? ኢንተርሞለኪውል ወደ ኢንተርሞለኪውል የምንመጣው ያ ሞለኪውል ኮቫለንት ሲሆን ኮቫለንት ላይ ነው። ኮቫለንት ቦንድ ካለው ስለ ኢንተርሞለኪውል ማውራት እንችላለን። እሺ፣ ዲ ላይ ያለውን ስናይ በዚህና በዚህ መሀል ያለውን ስለ ይሄኛውን ስናይ ቦንዱ ምንድን ነው? ካርበን ሶስት ሃይድሮጂን አለው በዙሪያው፣ ከዛ ናይትሮጂን ሁለት ሃይድሮጂን አለው። እንደገና ሌላው ስትራክቸር ናይትሮጂን ሁለት ሃይድሮጂን ይኖረዋል፣ ከዛ ካርበን ሶስት ሃይድሮጂን ይኖረዋል። እና በእነዚህ ሞለኪውሎች መሀል የሚኖረው ፎርስ ምንድን ነው ወይንም ቦንድ ምንድን ነው? ይህኛው ሃይድሮጂን ከዚህኛው ናይትሮጂን ጋር፣ ሃይድሮጂን እዚህ ጋር ፓርሻል ፖዘቲቭ ነው፣ ናይትሮጂኑ ፓርሻል ኔጌቲቭ ይሆናል። ስለዚህ ሃይድሮጂኑ ከናይትሮጂን ጋር ነው የሚገናኘው።
ስለዚህ በዚህ ጊዜ ምን ይሆናል? ሃይድሮጂን ቦንድ ይሆናል። በእነዚህ መሃል ያለው ሃይድሮጂን ቦንድ ይሆናል ኢንተርሞለኪውላር ፎርሱ። ነገር ግን በዚህኛው ኬዝ ስናይ CH3 F በሚለው ኬዝ ስናይ ሶስት ሃይድሮጂን እንደዚህ ኖራ ሃይድሮጂን ሃይድሮጂን ከዛ F አለ። በዚህ ጊዜ እንደ ፓርሻል ኔጌቲቭ ፍሎሪን ነው፣ እንደ ፓርሻል ፖዚቲቭ ደግሞ ካርቦን ነው። ስለዚህ ሌላ እንደዚህ ሞለኪውል ስንሰራ CH3 CH H H3 F ስናረግ ምንድነው የሚሆነው? በእነዚህ መሃል የሚፈጠረው ቦንድ ሃይድሮጂን ቦንድ ሳይሆን የሚሆነው ዳይፖል ዳይፖል ቦንድ። አይዞቶፕስ፣ አይዞቶንስ፣ አይዞባርስ እነዚህ ሁለቱ ኤሌክትሮኒክስ ማግኔት ሃይድሮጂን ቦንድ አንጠቀምም ነው። አይዞቶፕስ አር አተምስ ኦፍ ዘ ሴም ኤሌመንትስ ዊዝ ሴም አቶሚክ ነምበር በት ዲፍረንት ማስ ከሃይድሮጂን ተመሳሳይ አቶሚክ ነምበር ያላቸው ተመሳሳይ ኤሌመንቶች ናቸው። ኤሌመንቶቹ ፊዚካሊ ተመሳሳይ ናቸው፣ አቶሚክ ነምበራቸውም ተመሳሳይ ሆኖ ግን የተለያየ ማስ ነምበር ያላቸው ማለት ነው። አይዞቶፕስ ማለት እዚህ ጋር አዮዲን ክሎራይድ አለ። እዚህ ጋር ሃይድሮጂን ስናይ አዮዲንና ክሎሪን ምን ናቸው? ማስ ነምበር ከላይ የሚጻፈው ነው። እዚህ ጋር ማስ ነምበር ከላይ ያለው ስናይ ሃይድሮጂን 1 ነው፣ እዚህ 2 ነው፣ እዚህ 3 ነው። አቶሚክ ነምበራቸው 1 1 1 ምንድነው ውስጣቸው ላይ የሚኖረው? ወይንም ይሄን በጭረትም ማሳየት እንችላለን። ሃይፈን አርገን ስናሳይ ከሃይፈኑ በኋላ ያለው ማስ ነምበሩን የሚነግር ነው። ናም ፖላር ሃይድሮጂን ሃይፈን ማስ ነምበር 1 ማስ ነምበር 2 ኤሌመንቶቹ ተመሳሳይ ናቸው፣ ኢንተርሞለኪውላር ፎርስ አቶሚክ ነምበራቸውም ተመሳሳይ ነው፣ ግን ማስ ነምበራቸው የተለያየ ሲሆን ዲስፐርሽን አይዞቶፕስ ይባላል። ለእንደን ነው አይዞቶንስ የሚባሉት ደግሞ አር አተምስ ኦፍ ዲፍረንት ኤሌመንት ዊዝ ዘ ሴም ኒውትሮን ነምበር የተለያየ ኤሌመንት ሆነው ቦን የተለያየ ኤሌመንት አተሞኑ ግን ተመሳሳይ የኒውትሮን ነምበር ሲኖራቸው ለምሳሌ ሶዲየም እና ማግኔዥየም ይለያያል። ዲላ ሃይድሮጂን ከፕሮቶን ኒውትሮን ነምበር ለማግኘት ምንድነው ኒውትሮን ነምበር ማለት ሃይድሮጂን ቦንድ ነው ማስ ነምበር ማንገር ከተገናኘ ነው ማይነስ አቶሚክ ነምበር ነው ከላይኛው የታችኛውን ስንቀንስ ማለት ማስ ነምበር እዚህ ጋር የሶዲየም 23 ነው አቶሚክ ነምበር 11 ለንደንንለው ደግሞ ያ 11 ሲሆን 12 ብዙ ጊዜ ናም ፖላር በሚል ኒውትሮን ነምበሩ የማን የሶዲየም 12 የማግኔዥየምን ስናይ ነገር ግን እዚህ ጋር 24 ሲቀነስ 12 ብሮማይድ ሃይድሮጂን ተመሳሳይ ኒውትሮን ነምበር ያላቸው የተለያየ ኤሌመንት ሆነው የተለያየ ኤሌመንት አተሞች ሆነው ዳይፖል ጊዜ ምን አለ ተመሳሳይ ኒውትሮን ነምበር ካላቸው አይዞ ብለን የምንጠራዋለን። እና ሌላው አይዞባርስ የሚባሉት አዮኒክ ኮቫለንት አር አተምስ ኦፍ ዲፍረንት ኤሌመንት ዊዝ አር ኬሚካል ቦንድ ፊቸር ስትሮንገር ዛን ኤኒ ኦፍ ኢንተር እነዚህ ደግሞ የተለያየ ኤሌመንቶች ናቸው ግን ተመሳሳይ ማስ ነምበር ስትሮንግ ናቸው። ካርቦንም እና ናይትሮጅንም እና የተለያዩ ኤሌመንቶች ናቸው። የካርቦንም ማስ ነምበር ስናይ የናይትሮጅንም ስናይ ኢንተርሞለኪውላር ደግሞ ፊዚካል አይዞባርስ ናቸው እንደሚያደርግም አይተናል። አይዞ ኤሌክትሮኒክስ እንደል ደግሞ are different species with the same electron number.